ፓርኪንሰንስ ያው እንግሊዘኛ ቃል ነው፣ አማርኛ ስም የለውም። ስሙም የመጣው እንግሊዝ ሀገር መጀመሪያ ህሙሙን በግልጽ ለይቶ ካስቀመጠው የእንግሊዝ ሐኪም ጀምስ ፓርኪንሰን ከሚባል በ1817 የዛሬ 200 ዓመት ገደማ ነው ይህንን በሽታ ለይቶ ያወቀው። በጊዜው የሼኪንግ ፓልሲ የመንቀጥቀጥ ልምሻ በሚባል አይነት ነበር የገለጠው። በዋናነት የባህር የህመሙ መገለጫ እንግዲህ ዘለግ ላለ ጊዜ አብሮን የሚኖር ክሮኒክ ከሚባሉት ወይ ተላላፊ ካልሆኑ በሽታዎች ውስጥ አንዱ ሆኖ አንጎላችንን የሚያጠቃ በተለይ የአንጎል ሴሎችን በመግደል ኒውሮዲጀነሬቲቭ ከሚባሉት በሽታዎች ከአልዛይመር ቀጥሎ በዓለም ላይ በስፋት በመታየትና ከጊዜ ወደ ጊዜ የእነኚህን በተለይ ባዛል ጋንግሊያ የሚባሉ የአንጎል ክፍል ያሉትን ዶፓሚን የተባለ ኬሚካል የሚያመነጩ ሴሎች ቀስ በቀስ በመሞታቸው ያንን ስራ ማከናወን ስለማይችሉ ከጊዜ በኋላ ይመጣ አካል ላይ የሚታይ አስተሳሰብ ላይ ሌሎች ሌሎች ነገሮች ላይ የሚገለጽ የረዥም ጊዜ የሚዘልቅ የነርቭ በሽታ ማለት ነው። እርግጥ ይሄ ነው የሚባል ምክንያት የለም። እንግዲህ ከህሙማኖቹ 10% የሚጠጉት በዘረመል እንደሚመጣ ይታወቃል። በተለይ እድሜያቸው ከ40 በታች ቀደም ብለው ሲመጡ በቤተሰብ ታሪክ አላቸው። እነኚህ ከዘረመል ወይ ከቤተሰብ እንደወረሱት ይገመታል። ከዛ ውጭ የቀረቡን ከ90% በላይ የሚሆነው ግን ምክንያት አልባ ወይም ኢዲዮፓቲክ የምንለው አይነት ፓርኪንሰን ነው። ስለዚህ እነኚህ ይሄ ነው የሚባል ምክንያት የላቸው። ግን እንዳጋላጭነት ከተለያዩ ጥናቶች ተነስተን እንደ ምክንያትም ባይሆኑም ተያያዥነት የጣላቸው የተወሰኑ ነገሮች ተለይተዋል። ለምሳሌ ሁላችንም የምናውቀው መሐመድ አሊ የተባለ ቦክሰኛ በዚህ ህመም ተጠቂ ነበር እና የእሱም ያው የስራው ባህሪ ቦክሰኛ ስለነበረ በጣም ከባድ ቡጢ ይደርስበት ነበር ጭንቅላቱ ላይ። ስለዚህ ጭንቅላት ላይ የሚደርሱ ደጋግሞ ምቶች ወይ ቁስለቶች ይህንን ህመም እንደሚያመጡ ይታወቃል። ከዛ በተጨማሪ አንጎል ላይ የሚደርሱ የተለያዩ እንደ ስትሮክ የመሳሰሉ ቫስኩላር የሚባለውን ፓርኪንሰን ያመጣሉ። ከዛ በተጨማሪ የስራ ባህሪያችን በተለይ እንደ አንድ ምክንያት የሚታየው ከእርሻ አካባቢ የሚሰሩ ሰዎች በተለይ ጸረ አረም፣ ጸረ ተባይ የመሳሰሉ ኬሚካሎች ጋር ብዙ ቁርኝትና ንክኪ ያላቸው ሰዎች፣ ከዛ በተጨማሪ ኬሚካሎች በተለይ ማዕድን የሚያወጡ ሰዎች ጋር ማንጋኒዝ የሚባለው ኬሚካል በተለምዶም ደግሞ በብየዳ ስራ የሚተዳደሩ ሰዎች የሚጠቀሙበት የሚጨሰው ነገር አብዝቶ በአፍንጫና በአፍ በሚገባበት ከጊዜ ወዲህ እነኚህ እንደ ፓርኪንሰንስ የሚመስሉ ምልክቶች ያመጣሉ የሚል እሳቤ አለ። በእርግጥ ግን እስካሁንም ይሄ ነው የሚባል እርግጥ 100% በሽታውን ያመጣዋል ተብሎ የሚለይ ነገር ስላልተገኘ ብዙ ግልጽ የሆነ ነገር የለም በዛ በኩል ማለት ነው። ታካሚው ሕክምና እንዲፈልግ የሚያደርገው መንቀጥቀጥ ነው የሚታይ በተለይ በአንድ ሰውነት በቀኝ ወይ በግራ በኩል እጃቸው ቁጭ ብሎ ትንጥዬ መንቀጥቀጥ አይነት ስሜት ይታያል። ያ ሲሆን በተለይ ማህበራዊ ሁኔታዎች ላይ እንዲህ ማህበራዊ ግንኙነቶች ላይ ድግስ እንደዚህ ላይ ሲሄዱ ሰው ያስተውለዋል። ስለዚህ ጠይቃቸዋል። ያ ደግሞ ሲሆን ሰውየው መጨነቅ መቆጣጠር ስለማይችል ያ ነገር እንደዚህ ፍርሃት ይመጣና መጨመር ያሳያል ምልክቱ። እነኚህ ነገሮች ብዙ ጊዜ ህክምና እንዲመጡ የሚገፋቸው አንዱ ነው አካል ላይ ከሚታይ። ሌላ ግን ብዙ ጊዜ ህክምና ሲመጡ ምን ለየው ምንድነው በአካል ምርመራ ሰውነት መግረር ይኖራቸዋል። ሰዎቹ በቀልጠፍ ማለት አይችሉም። ከተቀመጡበት ቶሎ መነሳት አይችሉም። በተቀመጡበት ቦታ ራሳቸውን አጀስት እንደፈለጉ እንዲመቻቸው መገላበጥ አይችሉም። ሲናገሩ ሲንቀሳቀሱ ሁሉ በዝግታ ነው። ስለዚህ የበሽታው ዋናነት የመታዘዝ ችግር ሳይሆን ስናረገው ግን ትግበራውን በጣም በዘገየና ቀስ ባለ መልኩ የመሆኑ ፈጠን ብለው መሄድ አይችሉም። ሲራመዱ እጃቸው በደንብ መወዛወዝ አይችልም። እኚህ የሚታዩ ናቸው። በዚህም ተያይዞ የባላንስ ችግር ይኖራል። እየሄዱ እንቅፋት ቶሎ ይመታቸዋል። የመውደቅ እድል፣ ባላንስ አለመጠበቅ እና ብዙ ጊዜ በእነኚህ ነገሮች ነው የሚገለጠው። እንግዲህ ህመሙ እስካሁን ያው እንዳልኩ 200 ዓመት በላይ አስቆጥሯል። ግን እስካሁን ኪውር ወይ መጨረሻ ላይ ህመሙ ሙሉ ለሙሉ የሚያድን መድኃኒት አልተገኘለትም። ብዙ ጥናቶችም ብዙ ሪሰርቾችም የተሰሩ ያሉት እሱም በመፈለግ ላይ ነው። እንደ ምክንያት ሆኖ ግን ይህን ህመም እያመጣ ያለው ቀልድም ያልኩ ዶፓሚን የሚባለው ንጥረ ነገር ማነስ ነው። ስለዚህ እሱን ንጥረ ነገር በመድኃኒት መልክ ወደ ሰውነት በማስገባት ሰውየው ከቅድም ካልኩ የአካል ምልክቶች መሻሻል የቀን ተቀን ህይወቱን ወደ ነበረበት የመመለስ እድል አላቸው ነው የመድኃኒት። ስለዚህ በመድኃኒት ምልክቶቹ መቆጣጠር ይቻላል እንጂ እንደ ሙሉ ለሙሉ መፈወስ የሚቻልበት ደረጃ አልደረስም።
እንግዲህ የብዙ የማህበረሰብ ኃላፊነት ነው። ከቤተሰብ ይጀምራል፣ ከታካሚው ጀምሮ ቤተሰብ ውስጥ ቅርብ ዘመዶች፣ ጓደኛና እንደ ሀገር ሁሉ ማህበረሰብ ውስጥ ያለ ሰው ኃላፊነት ይወጣል። በብዛት የዚህን ችግር ብዙን በርደን የሚሸከመው ተጽዕኖ ያለው ቤተሰብ ውስጥ ነው። ለምን ስራ ሄድ የነበረ አባት ወይ እናት አሁን ስራ መሄድ አይችልም፣ እንደፈለገ ተንቀሳቅሶ ኢቭን አንዳንዴ መጸዳዳትም እንኳን የሚከብድበት ሁኔታ አለ። ስለዚህ ይህም በማገዝ በኩል ቤተሰቡ በጣም ትልቅ ጫና ይኖረዋል። እነሱን ማሰብና መደገፍ ያስፈልጋል። ሶ ለመጸዳዳት የሚጠቀሙበት መቀመጫ ከፍ ያለ መሆን አለበት። ዝቅ ብለው መጠቀም ስለማይችሉ ሲራመዱ እንቅፋት ነገር ካለ አይችሉም። ስለዚህ ቤቱ መስተካከል ይኖርበት ይችላል። ከቤት ደግሞ ወጥተው ወደ ማህበረሰቡ ሲገቡ መንገድ ላይ እንደሌላው ሰው ፈጠን ብለው መሄድ አይችሉም። ስለዚህ ይህን ያላወቀ ሰው እንደሌላ ችግር ሊያስባቸው ይችላል። ከዚህም በተጨማሪ ደግሞ አሁን ታክሲ ውስጥ ሲገቡ ከታክሲ ሲወርዱ በተለይ የሰውነት መግረሩ የሚያጋጥምበት ጊዜ ብዙ ጊዜ አሁን ወደ እኛ ሕክምና ሲመጡ ምንድነው ሌሊት መድኃኒት ወስደው ከቤት ይወጣሉ፣ ታክሲ ውስጥ ገብተው ይመጣሉ። ልክ ሲደርሱ ሆስፒታል ሊወርዱ ሲሉ ሰውነቱ አይታዘዝም፣ መድኃኒቱ ከደማቸው ይጨርሳል። ና ያን ጊዜ በጣም ትግል ይኖራል፣ መደንገጥ ይኖራል። ያን ጊዜ ብሳል መንቀጥቀጡ ይሄ ሲኖር ማህበረሰቡ ካልተረዳ ሌላ ሀሳብ ይሰጣል። ስለዚህ ክፍተቱ አለ፣ የምናየውም ነው እኛ ና ሚዲያውም ሌላውም ባለድርሻ አካላት ኃላፊነት ወስደን ብንሰራ እዚህ ላይ ጥሩ ነው። ከዚህም በተጨማሪ ደግሞ የመድኃኒቱ አቅርቦት፣ የህክምናው ስፋት፣ ብዙ ጊዜ ህክምናው አዲስ አበባ ላይ ነው ኮንሰንትሬት ያደረገው እና የተወሰኑ ክልል ከተሞች ላይ እንጂ ከህመሙ ብዛት አንጻር ተደራሽነቱ ይሄ ነው የሚባል አይደለም። ታካሚዎችም ወደ ህክምና ሲመጡ ያን ያህል አመርቂ የተባለ መድኃኒት አቅርቦት የለንም። አንድ አይነት መድኃኒት ነው ያለን፣ እሱም በዋጋ አንጻር ለአማካኝ ኢትዮጵያዊ ውድ ነው። ኦልሞስት ዴይሊ የሚወሰድ እድሜ ልክ ነው የሚወስዱት ይህ መድኃኒት። ኢቭን አቅርቦቱ ነው ፍላጎቱ እየጨመረ ይሄዳል ከጊዜ ወደ ጊዜ አንድ ታካሚ። ስለዚህ ይህንን መንግስት ኮንሲደር አድርጎ አሁን ባደጉት ሀገሮች ላይ የተሻሻሉ በጣም ብዙ ሳይንሱ አድጓል በዚህ ረገድ። እሱን አትሊስት መድኃኒቶችን አቅርቦት ከመጨመርና አቫይላቢሊቲውም ወይም ከዋጋም አንጻር ደግሞ ተወሰናል ሰብሲዳይዝ ተደርጎ ህሙማኑ መረዳት የሚችሉበት ወይ ቢኖር እኛም እንመክራለን ማለት ነው።